ያላረቀ ያለው አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የእናታችን የድንግል ማርያም የቅዱሳን መላእክትና የአበው የነቢያት ሐዋርያት የሰማዕታት የጻድቃን የደናግል መነኮሳት ሁሉ ረድኤት ከእኛ ጋር ይሁን። አሜን ልበሉ። ብፁዕ አባታችን አቡነ መቃርዮስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካናዳ ሀገረ ስብከት ሊቀ ጳጳስ፣ የተወደዳችሁ አበው መነኮሳት፣ ካህናት፣ ዲያቆናት፣ የእግዚአብሔር ቤተሰቦች ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። የእኛን መከራ ተቀብሎ ቤዛነትን አድርጎ ሰላምን የሰጠን የሰላም አምላክ ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። መካከላችን ተገኝቶ ያስተምራል። አሁን ያለንበት ቦታ ቀርሜሎስ ተራራ ነው የሚባለው። በዚህ በቀርሜሎስ ተራራ ላይ ነቢዩ ኤልያስ አብሮ ይታሰባል። ኤልያስ ማለት የስሙ ትርጓሜ ሲተረጎም ዘይት ወይም ወይራ ማለት ነው። ኤልያስ ማለት ወይራ ዘይት ማለት ነው። ይሄ ደግሞ ሲተረጎም ጽኑ ማለት ነው። ወይራ ጽኑ እንደሆነ ጽኑ ማለት ነው። ኤልያስ ማለት እና ይህ ኤልያስ አክዓብና ኤልዛቤል የሚባሉ ነገስታት በነበሩበት ጊዜ እየኖረ ነው። የእስራኤል 12 ነገድ አለው። 12 ነገድ ሁለቱ ነገድ ነገደ ይሁዳና ነገደ ቢንያም ኢየሩሳሌምን ይዞ ያስተዳድር ነበር። አስሩ ነገድ ደግሞ ከሁለቱ ነገድ ውጭ አለው። ሰሜን እስራኤል ላይ ሰማሪያ የምትባለውን ከተማ መናገሻ አድርጎ ይኖሩ ነበር እና ኢዮርብዓም የሚባል ሰው ነው የእስራኤል መንግስት ከፍሎ አስሩን ነገድ ይዞ በሰሜን እስራኤል የነገሰው ኢዮርብዓም ይባላል። እሱ ጣዖት ጀምሯል። ማንኛውም እስራኤላዊ በዓመት በዓመት ኢየሩሳሌም እየሄደ መስዋዕት የማቅረብ ግዴታ አለበት ማለት ሊቀ ካህናቱ ጥቅምት 25 ቀናት ዕለተ አስተስርዮ ትባላለች። የደህንነት መስዋዕት የሚቀርብባት የመዳን ቀን ማለት ናት። የደህንነት ቀን ማለት ናት። ያን ጊዜ ሊቀ ካህናቱ ከቅድስተ ቅዱሳን ገብቶ መስዋዕት የሚያቀርብበት ዕለት ነው ማለት ነው። በዓመት አንድ ጊዜ አንድ ወይፈን ነው የሚቀርበው። ያንን ሊቀ ካህናቱ በሚያቀርብበት ጊዜ ለሕዝቡ አንድ ወይፈን ያቀርባል፣ ለንጉሱ አንድ ወይፈን ያቀርባል፣ ለሊቀ ካህናቱ ራሱ አንድ ወይፈን እና በዓመት የተሰራውን ኃጢአት ሁሉ ሊቀ ካህናቱ ቅድስተ ቅዱሳን ገብቶ የሚያስተሰርይበት ቀን ነው። ያንን ለማድረግ ማንኛውም እስራኤላዊ የሆነ ሁሉ በየትኛውም ትውልድ ቦታ ቢኖር ኢየሩሳሌም የመገኘት ግዴታ አለበት። ይህ አክዓብ የሚባል ሰው ግን ህዝቡ ኢየሩሳሌም በዓመት በዓመት ለበዓል ከወጣ በዚያው የይሁዳ መንግስት ይናፍቀውና መንግስቴን አጣለሁ፣ ህዝቡ አንድ ይሆናል። ይሄን ከፋፍለ ግዛው የሚባል ታውቃላችሁ አይደል? የባለስልጣናት እድሜ እንዲራዘም ህዝቡ እንዲከፋፈል ይፈልጋሉ። ይህንን ከሰሩ ነገስታት ከሚታወቁት በእንደዚህ ያለ ክፋት ከሚታወቁት መካከል የመጀመሪያው ናምሩት የሚባለው ነው። ዘፍጥረት 10 ላይ የምናገኘው ክፉ ሰው። ቀጥሎ ይሄ ሰው ነው፣ ይሄ አክዓብ የሚባል ሰው ነው። ኤልዛቤል በዓመት በዓመት ኢየሩሳሌም ከወጡ ህዝቡ ይዋሃድና አንድ መንግስት ይመሰረታል፣ የእኔ ስልጣንም ይቀራል ብሎ የእሱ ስልጣን እንዲቋረጥ ህዝቡ መለያየት ነበረበት። መለያየትን አመጣባቸው። ያን እንዲያደርግ በሰሜን እስራኤል ላይ ከፍተኛ ጣዖት መሰረተ። ይችን ኤልዛቤል የምትባል ግብፃዊት ሴት አገባ። ከዚያ በኋላ በእሷ ውበት ተማርኮ ካገባት በኋላ ያልተፈለገ ትዳር ነው። እሷ ደግሞ ገዛችውና አጸደ ጣዖት የጣዖት መቅደስ እንዲሰራ አደረገችው። እሱን ሰራ። ከዚያ በኋላ ነቢያትን ሁሉ ፈጀ። በዚህ ላይ ጣዖት አቆመና በተራራው ላይ በዚህ ተራራ ላይ ጣዖት አቆመ። አጠቃላይ በሰሜን ተራሮች ባልንት ሁሉ አቆመና እዚሁ ስገዱ፣ ኢየሩሳሌም መውጣት አያስፈልጋቸውም። ህዝብ መከፋፈል፣ ነባር የእግዚአብሔር በዓላትን ማስቀረት የሚጠፉ ባለስልጣናት ስራ ነው። ማለት ህዝቡን እንዲከፋፈል ማድረግ የእግዚአብሔርን በዓል መዳፈር። ተዳፈረና ያንን አስቀረ። ከዚያ በኋላ በዚህ ጊዜ እግዚአብሔር ሰው አያሳጣም። ማን ተገኘ? ኤልያስ ሲወለድም በእሳት ተጠቅልሎ ነው የተወለደ። ከእናቱ ማህፀን ሲወለድ የተጠቀለለበት ሞራ እሳት ነበረ። ይሄ ለእግዚአብሔር ያለው ቅናትና ለእግዚአብሔር ያለው ፍቅር ይባላል። ለእግዚአብሔር ያለ ፍቅር ፍቅር ፍርሃትን አውጥቶ ይጥላል ብሎ ዮሐንስ ወንጌላዊ እንደተናገረ ፍርሃትን ሁሉ አውጥቶ ጥሎለት ነበረ። ከዚህ በኋላ ቢያስተምር አልሰማዋል። እንደዚህ እንግዲህ መጥገባችሁ ጣዖት ማምለካችሁ እግዚአብሔርን መበድላችሁ እኮ በዝናብ አብቅሎ በፀሐይ አብስሎ ቢመግባችሁ ነው። ስለዚህ እግዚአብሔር ሆይ እጅህን ዘርጋ ሰማይን ለጉም ብሎ
ሕያው እግዚአብሔር አምላከ እስራኤል ዘቆምኩ ቅድሜው ከመይወርድ ዝናብ በሉ ሰለስቱ ዓመታት ዘንበለ በቃል አፉ። እኔ በቃል ካልተናገርኩ በስተቀር በፊቱ የሚቆምለት የማገለግለው የእስራኤል አምላክ ምስክር ነው። በዚህ ሶስት ዓመት ውስጥ ዝናብ ጠባይ ብሎ ቃል ተናገረ። ይህ አንደኛ እምነት ነው፣ ሁለተኛ ፍቅር ነው፣ ሶስተኛ ቅናት ነው እና በእግዚአብሔር ያለው ትምክት ነበረ። አምን ይህን አደረገ፣ እግዚአብሔር ሶስት ዓመት ከሶስት ወር ዝናብ ከለከለ ማለት ነው። ዝናብ ሲከለክል እግዚአብሔር ቸር ነውና አንተ ሁድ ሁርዬ ፈለገ ኮራት በሚባለው ምንጭ አካባቢ ሂድ፣ በዚያ ወበያ ቋት ሲስብከ በዚያ አሞሮች ሰበስብ ይመግቡሃል። አሞሮች አንዳንድ የተረፉ በዋሻ የሚሰዉ ካህናት ከሚሰዉት መስዋዕት የኤልያስ ፈንዳ እያሉ ያኖሩ ነበርና ያንን ስጋ አሞሮች የነጠቁ እየወሰዱ ለኤልያስ ያቀብሉት ነበር። ምንጭ ደግሞ እንደ ውሃ የምትጣፈጥ ምንጭ ፈለቀችለት። ያችን እየጠጣ እየተመገበ ተቀመጠ። ታውቃላችሁ በኖህ ዘመን ቁራ የጠፋውን ውሃ መጉደሉን አይተከማ ተብሎ ኖህ ቢልከው በዚያው የወደቀውን እየበላ ሳይመለስ ቀረ። ርግብ ግን ምን ትላል? ቀጠማ ይዛ ተመልሳ ነበር እና የተላከውን ተልእኮ ሳይመልስ የሚቀርሰው የቁራ መልክተኛ ይባላል ማለት ነው። የሚያስደንቀው ግን ቁራ ስሙን አድርጎ በኤልያስ ዘመን ምን ሆነ? ስቃን ስንቃ ቅባ የሆነ ማለት ነው። እኛም ስማችንን ለማደስ ያልቃል። እንደወጣን ከመቅረት ይሰሩ ቤተክርስቲያን ቀርሶ ከፍታቸው በዚያው እየበሉ ጠፍተው የሚቀሩ ሰዎች አሉ። እንጀራቸውን ይዘው ገንዘብ እያከማቸው ከቤተክርስቲያን ወጥተው የሚቀሩ ሰዎች አሉ። ቁራ በኤልያስ ዘመን ስሙን መለሰ፣ ስንቃ ቀበለ። በኤርምያስ ደግሞ ዘመን ደግሞ ደብዳቤ ሲያቀብል ታገኝታላቸው። ኤልያስ እችል እየተመገበ ፍጡር ጨካኝ ስለሆኑ ምን ደግ ሰው ቢሆን ዝናብ አዝንባል ይለዋል። ሰዓቱ ደረሰ። በኋላ እግዚአብሔር አደረገ። ቁራ ስንቁር እንዲያስቀርበት አደረገ። ውሃይቱን ደረገች። ቋን ይፈይድ ወለቋ አሞራም በል ወረደበት ወይስ ምንድን ነው ያለ የወጣ ቢያይ ስንቁ ቀረበት። ውሃይቱ ሚዶ ቢያት ደርቅ አገኝታ። ኤልያስ ትዕግስተኛ ነው። ረሃብ አይፈታውም። ምግብ ካጠብሎ በአቱን አለቀቀም። እዚያው ቁጭ አለ። እግዚአብሔር መጥቶ ሁር እስተ ሰራፍታ ወበህዚየ ትሴሰየከ ሀቲ መበለት ወደ ሰራፍታ ሂድ፣ በዚያም አንዲት ድሃ ምግብህን ትሰጥሃለች አለ። ብሄድ ወረከባን ዘተአጥበ ጸወየ ጭራሮ ስትለቅም አገኘ። እባክሽን ትንሽ ቁራሽ እንጀራ ውሃ ክሽን ውሃ አላ በኤልያስ ጊዜ ውሃ አለችው። በዚያውም ትንሽ እንጀራም ጭልኝ እርቦኛል ማለ። ከዚያ በኋላ ጥናን ከአቅምጦ ሁለት ጭራሮ እስከምለቅም ድረስ ቆየኝ አለችው። አምላክ እስራኤል ያውቃል ከቤቴ አንዲት ለሀት ዘይት እፍኝ ሙሉ ዱቄት ብቻ ናት እንጂ ሌላ እንደሌለ የእስራኤል አምላክ ያውቃል። እና አንዲድና ያችን ጎልተን እንሞታለን አለችው። እቺ ሴት ከዓለም ሁሉ በላይ ለጋስ ሴት ናት ይባላል። ለጋስ የሚባለው ካለው ከፍሎ የሚሰጥ አለ ያለውን የሚሰጥ ነው። አንደኛ ለጋስ ያለውን ትንሿን የሚሰጥ ካለው መስጠት ህግ ነው። ያለውን መስጠት ደግሞ ከህግ በላይ የሆነ በጣም ፍጹም ቸር ነው። ያለውን የሚሰጥ ሰው ካለው የሚሰጥ ሰው መልካም ሰው ይባላል። ያለውን ሙሉ የሚሰጥ ሰው ደግሞ እሱ ፍጹም ቸር ሰው ይባላል። እና ይቺ ሰው ያላትን ወልተናት እንሞታለች። ኤልያስ እባክሽን ቅድመ ተማሪ የሌለህ ርስተ ለኪሶር ወልድጅ ድህነት ገብር መጀመሪያ ለእኔ ጋግረሽ አምጭ፣ አንቺና ልጅሽ ግን ኋላ ትበላላችሁ አለ። ረሃብ ጸንቶበታል ይላል። ግን ሊቃውንት መልሰው ሲተረጉሙት መጀመሪያ ለእኔ ጋግሪ፣ በኋላ ለአንቺና ለልጅ ማለቱ ካገኘነው ነገር መጀመሪያ መስጠት ያለብን ለማን ነው? ለካህናት ነው። ቀጥለን ለማን እናደርጋለን? ለራሳችን። እንደዚያ ሲሆን በረከተ እግዚአብሔር ከቤታችን ይገባል። ከዚያ በኋላ ይሄንን ሲነግራት ኤልያስን እዛ ገባች። ኤልያስን እዛ ገብታ ዝናቡ እስከሚጥል ድረስ ድርቁ እስከሚያልቅ ድረስ ዘይቱ በማድጋዋ ሞላላት። ዱቄቱን በረከተላት። የእስራኤል አምላክ ይበረከት ብሎታል። ይበረከትልሽ አላት። ሙሉ በረከተ። ያንን እየተመገቡ ደግሞ ቁጭ አለ። እግዚአብሔር ለኤልያስ ምግቡን ያስቀረበት ወደ ሰራፍታ ወደ ሴቶች ቤት ሲሄድ መንገድ ለመንገድ የሞቱትን እንስሳትና ሰዎችን የተጎዱትን አይቶ ዝናብ አዝንብ እንዲለይ ብሎ ነበር። ኤልያስ ግን ሳይለውቀር ከዚያ በኋላ አንድ ቀን ውሃ ስትሄድ ያችን መበለት ያችታ ልጄን ታቅፈ ቆይባ ልጇን ሰጥታለች። እንደ ሄደች ሞተበታችሁ
አይጣል አይደለስም። አንድ ካህን ከሰው ቤት ዝክር ይዘባርቁ ነው ሰዎቹ ሳይኖሩ ብዙ ምትወልቀ ምን ይባላል? የነፍስ ግዳይ ጨስ ይደረግ ጨስ እንኳን በረቀት ሊሰጠን ልጃችን ገድሎ ይባላል። ኤልያስም እንግዲህማ ማንን እግዚአብሔር መጣ ይለኛል ነፍሰ ገዳዩ መጣ ይባላል ብሎ እየወደቀ እየተነሳ እየወደቀ እየተነሳ ሕፃኑን አፉን ከአፉ አይኑን ከአይኑ ገጥሞ እጁን ከእጁ አድርጎ ሰባት ጊዜ ወድቆ ተነስቶ ሕፃኑን አስነሳ። ጸሎተ ጻድቅ ትክት ወታሰልጥ፣ የጻድቅ ሰው ሰሎት ግዳጅን ተፈጽማለች ይላል። አንድ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 17 የጻድቅ ሰው ጸሎት ግዳጅን ተፈጽማለች። ሰባት ጊዜ ሲጸልይ ያንን ሕፃን ከሞት አስነሳ። ሰው ሲሞት ሰባት ጊዜ የሚፈታበት ምክንያት ከዚህ ተወስዶ ነው። አዲስ አበባ ስንት ጊዜ እንደሚፈታ አላውቅም። ሰውን መጠየቅ ለማንኛውም ሰው ሲፈታ ስንት ምዕራፍ ያለ? ሰባት ምዕራፍ አለ። እና እኛ ደግሞ የህይወት ትንሣኤ ክርስቶስ እንዲሰጥን ነው። የያሳስ ልጃችን ለሐሴት አስነሳል። እግዚአብሔርም ገጽቶ ያለ ኤልያስ አዘንክ አለ። ጌታዬ እነሆን ያላዘን ማን ይዘን ነቢይ እግዚአብሔር እየተባለ መጥቼ ነፍሰ ገዳይ ይባላል። አንተ ላልፈጠርከው ልጅ ስታዝን የለፈጠርኩት እስራኤል አላዝን? አሁንም ክቡር ወአስተ ርእዩ ለአካብ ሂድና ለአካብ ተገለጥለት ዝናብ አዝንና ነው። ኤልያስ ወደ አካብ መጣ። አብድዩ ደግሞ ኤልያስን እየፈለገ መንገድ ላይ ተገናኙ። አንተ ጌታዬ ኤልያስ አይደለህምን? ነኝ። እኛና ንጉሱ አካባቢ ያልፈለግንበት ቦታ የለም፣ ይህ ትኖራለን። አንተና እናንተና ዘመዶቻችሁ ጣዖት እያመለካችሁ አስቸግራችሁ እንጂ እኔማ ፈጣሪ የባዘዘልኝ ሀገር ነው ያለ። አሁንም ሂድና አካባቢን እግዚአብሔር ዝናብ አዘንባለሁ ብሎሃል በለው አለ። ያደረብህ መንፈስ ቅዱስ አነሳስቶ ቢወስድህ አግኝቸው ነበር አጣሁት ብል ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኝ የለምን? ንጉሥ አይደለም አላደርገውም አለ። ሕያው እግዚአብሔርን አለሁበት አልንቀሳቀስም አለ። ሄደና ከአብን ኤልያስን እኮ አገኘታል የት አለ ናውሰደ ወሰደ። እዚች የጸለየባትን ቦታ አይታችኋታል አለ። ይቺ ቦታ የኤልያስ የጸሎት መንገድ እንደዚች ናት። ኤልያስ ይጸልይ ተንበርክኮ ነበር የሚጸል። አገኙ አንተኑ ኤልያስን ተገፈጥቆም ለእስራኤል እስራኤልን የረጅም አጭር የቀይ ጥቁር የወፍራም ቀጭን የምታደርጋቸው እስራኤልን የምትገለባብጣቸው ኤልያስ አንተ ነህ አለ። አኮ አነ ዘገፈጥሞሙ ለእስራኤል አለ አንተ ሁኔታ አውቀ እስራኤልን የረጅም አጭር የወፍራም ቀጭን የቀይ ጥቁር የማደርጋቸው እኔ ኤልያስ አይደለሁም። ሰባችሁን ወደዚያ አድርጉት። አንተና የአባት ቤት ጣዖት እያመለካችሁ እስራኤልን የምትገለባብጥ አንተ ነህ አለ። በሞት ሁላችሁ አስበ ይሄ ንጉሥ ሶስት ዓመት ኤልያስ ዝናብ እንደለጎመ ስለሚያውቅ ሶስት ዓመት ምን ኤልያስን ሊያገድኑ ምን ሊለው ነው ሲፈልግ የነበረ ሊገድነው ሲፈልግ የነበረ ሊገድነው ሲፈልገው የነበረውን ንጉሥ ኤልያስ መለሰና እስራኤልን የምትገለባብጥ አንተ ነህ አለው። ንጉሡ ለምን አልገደለውም ይሉና ሊቃውንቱ በኤልያስ ላይ ያደረ መንፈስ ቅዱስ በአክዓብ ላይ ያደረውን ጋኔን አርቆታል። ነፍስ የሚያስገድለውን ደም የሚያስፈስሰውን ጋኔ በኤልያስ ላይ ያደረ መንፈስ ቅዱስ በንጉሱም ላይ ያለውን ደም መጣጫ ጋኔን አርቆታልና ኤልያስን ሲያገኘው እንደለመደ ውሻ ተቅለሰለሰ። ኤልያስ አክዓብ ነው። አሁንም ሂድና እስከ መጨረሻ እስከ ማይዘኑ ታነቅሱ ልክበት ሊሆን የጋያቲክም ለመእግዚአብሔር አምላክ ያው ትልው ወያው አምልኩ ወለመብየል አምላክ ያው አምልኩ ያው ትልው። ኤልያስ እስከ መቼ ነው በሁለት ሐሳብ ስታነቅሱ የምትኖሩት? እግዚአብሔር አምላክ ከሆነ እሱን አምልኩ እሱን ተከተሉ። ቤል አምላክ ከሆነ ደግሞ ቤልን አምልኩ። አንድ ጊዜ ወደ ጣዖት አንድ ጊዜ ወደ እግዚአብሔር እያላችሁ የምትቀላቅሉ እስከ መቼ ነው? አሁንም አይናተ ጣዖቱን ሰብስብ። እነሱ መስዋዕቱን አቅርበው መስዋዕቱን ከተቀበለላቸው እኔ በእነሱ አምላክ አምላክ እኔ መስዋዕት አቅርቤ መስዋዕቴን እሳት ከሰማይ ወርዶ ከበላልኝ እነሱ በእኔ አምላክ ያምናሉ አለው። 450 የጣዖት ካህናት ተሰበሰቡ። አሕዛብ በብዛት ነው የሚያምኑት፣ እግዚአብሔር ግን በጥራት ነው የሚያምኑት። አይደለም ነው አይደለም? በአጼ ልብነ ድንግል ጊዜ ሰዎች ተሰብሰቡ። አጼ ልብነ ድንግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን ተሰበሰቡና
እስላሞች አራት አራት ሴት ያገቡ ብዙ ብዙ ልጅ ይወልዳሉ። የኛ አንጻፍ ደግሞ ከአንድ ሴት ላይ ማግባት አይቻልም ይላል። እስላሞች በስተው ሊያጠፉን ነው ወይ ህግን አሻሽሉ ወይ ታምር አድርጉ አሏቸው። ችግር ነው ቆና በመምር ላይ የማይመጣ ፈተና ይ እንዲህ ሲሏቸው አንዱ ልጅ ተነስቶ ምን እንዳለ ያውቃላችሁ? ሀዱ ያነጥቆም ላሰርቶ ሚት ወክኔቱ ይሰድድ ጎሙ ለእልፍ ብሏል መስሎ በቃ ይች ተምራችሁ ተርጉማት እሺ አልተረጉማት እንዲነዳችሁ ነው ግዝ ባለመውቃችሁ ይችን እንዲያል እያስከራለሁ ጠይቁ በቃ ምስ አሀዱ ያነጥቆም ላሰርቶ ሚት ወክኔቱ ይሰድድ ጎሙ ለእልፍ ብሏል መስሎ ብለው ንጉሱን አሳምናል። የተጠሩ ብዙዎች ናቸው፣ የተመረጡ ደግሞ ምኖች ናቸው? ጥቂቶች ናቸው። እግዚአብሔር በጥቂት ነው ስራ የሚሰራ። አክዓብ ብቻውን ኤልዛቤልና አቅርታ ኤልያስ ብቻውን ኤልዛቤልና አክዓብ ደግሞ 450 ጣዖታት ሰበሰቡ። በስንት ሰዓት መስዋዕት መሰዋት ትፈልጋል? እናንተ ምረጡ አላቸው። ከጊዜው ነጉን ከመስዋዕት የሰባውን መርጦ መስዋዕት አቀረቡ። አርደው አወራርደው ስማነ ቤል ስማነ ዳጎ እያሉ ይሰግዱ ይረበረቡ አልሰማቸዋል። ዋሃዘ ይሳለቅ ቦሙ ኤልያስ ተስሊያዊ ይላል። ኤልያስ ይሳለቅባቸው ጀመር ይላል። የእናንተ አምላክ እንቅልፋም ተኝቶ ይሆናል ቀስቀሱት። የእናንተ አምላክ ጨዋታ ይወዳል መንደርም ይሆናል ሂዳችሁ ጥሩት። የእናንተ አምላክ ደንቆሮ ይሆናል አልሰማ ብሎ ይሆናል ድምፅ ጨምራችሁ ጥሩት እያለ ተሳለቅባቸው። ሰርቅ በሆነ ጊዜ አከለክሙን ከሰ እንግዲህ በቃችሁ እንግዲህ ይበቃችኋል አለና መስዋዕቱን ሰውቶ አርዶ አወራርዶ 12 ቻል ውሃ ድግሙ ሰልፍ እያለ 12 ውሃ አስፈስሶ ሶስት ጉልቻ አስጎልቶ እንጨቱን ረብርቦ ከዚያ ላይ ስጋውን አርዶ አስቀምጦ የእስራኤል አምላክ ቅዱስ እግዚአብሔር እኔ በላበት ተጠጣበት እከብርበት እገንበት ብዬ አይደለም አምልኮት ተዘነጋ እስራኤል ተጨንቀው ተገኝተው ወደ ጣዖት ሄዱ ብዬ ነው እባክህ ጌትነትህን ይለት ለአምልኮትህ እቀናለሁና ብሎ ሲጸልይ እግዚአብሔር እሳት በሰማይ ላከ፣ መስዋዕቱንም በላ። ከዚያ በኋላ ምን አደረገ? እንግዲህማ እነዚህ ጣዖታት የጣዖት ካህናት ምን ያደርጋሉ ብሎ እዚሁ ዝቅ ብሎ እናገኘዋለን። አሁን ስለመሸ ነው እንጂ ወንዝ አለ። እዚያች ወንዝ ላይ ወስዶ 450 የጣዖት ካህናትን እዚያ ላይ ኤልያስ በጦር ፈጃቸው። ከዚያ በኋላ በጦር ከፈጃቸው በኋላ ኤልያስ በዚች ከተማ ወይ አንተ ኑረህባት ወይ እኔ ኑሬባት ላይ እግዚአብሔር ላከቸው ሳታረገው እኳ አትቀርም ብሎ ስደቱን ጀመረ። ሄደና ከክትክታ ዛፍ ስር ተኛ። አምላኬ ከዚህ ሁሉ መከራ ይግደለኝ ብሎ ከክትክታ ዛፍ ስር ተኛ። መልአኩ መጣና ቀሰቀሰው። ኤልያስ ተንስ ወብላ እስመ ርቡቅ ፍኖተከ አለ። ቀሰቀሰና ሲነጋ እንጀራ በመሶብ ውሃ በመንቀል ሆኖ ከራስ ያገኝ መልአኩ ነው ያመጣ። ትንሽ ቀመሰና ተኛ። ኤልያስ ተነስና ብላ መንገድ ሩቅ ነውና ሁለተኛ በላ። ሶስተኛው ላይ አሁን ያልኳችሁን ቃል ተናገረ። ተንስ ኤልያስ ብላ እስመ ርቡቅ ፍኖተከ። ኤልያስ ፍኖተከ ነው መንገድ ሩቅ ነውና ተነስና ብላ። በሶስተኛው ግጥም አድርጎ በላና ኤልያስ 40 ቀን በእግሩ ተጓዘ እስከ ዮርዳኖስ። 40 ቀን በእግሩ ከተጓዘ በኋላ አንድ ቀን በበላት እንጀራ 40 ቀን ተጉዞ ከሞት ተሰውሮ ብሔረ ሕያዋን ገባ። ከሞት ተሰወረ። በኋላ ጌታችን መድኃኒታችን ክርስቶስ በሚመጣ ጊዜ መጥቶ መንገዱ ወይ መጥ ኤልያስ ያረክ ሁሉ ያለው ኤልያስ መጥቶ ሁሉንም ያቀናል ብሎ ለምዕመናን ጠበቃ ሆኖ አስተምሮ የሰማዕታት መደምደሚያ ብሎ ከሄኖክ ጋር አርፎ እዚህ እሱ ከመጣ በኋላ ምጽአት ይፈጽማል። በጊዜው ግን ያችን እንጀራ በልቶ ከዚችው 40 ቀን ተጉዞ ከሞት ተሰውሯል። በእሳት ሰረገላ ተነጥቆ ብሔረ ሕያዋን የሚባሉ ደናግል ውስጥ ያሉ ብሔረ ሕያዋን የሚኖርበት ቦታ አለ፣ እዚያ ተጨምሯል ማለት ነው። ምን ማለት መሰላችሁ? እምነት፣ ቅናት እና ንጽህና እነዚህ በሙሉ ከእግዚአብሔር የፍቅር እሳት እንዲወርድልን ያደርጋል። መጨረሻ ላይ ኤልያስ ሶስቱ ጉልቻ የተባሉት አብ ወልድ መንፈስ ቅዱስን ማመን ናቸው። 12 ውሃ ከመስዋዕት ላይ ማስፈሰሱ በ12ቱ ሐዋርያት አምነን መጠመቃችን ነው። መሶበ ወርቅ የተባለች እመቤታችን ናት። ኤልያስ የተኛባት ዛፍ መስቀልና ቤተ ክርስቲያን ናቸው። ስለዚህ ከመሶበ ወርቁ በልቶ ኤልያስ በተመገበው 40 ቀን ተጉዞ እንደተሰወረ ሁሉ ምዕመናን ከእውነተኛይቱ መሶበ ወርቅ ከድንግል ማርያም በበሉት ስጋ በጠጡት ደም
40 ቀን አብይ ጾም ጾመው በዚህ ዓለም ተጋድለው 40 ዘመን የፍጹም ቀኖና የፍጹም ህግ ምሳሌ ሲሆኑ ፍጹም ቀኖና ፈጽመው መንግስተ ሰማያት ይገባሉ። ኤልያስ ስንቁን የበላባት ከሞት የተሰወረባት መሶቦት እዚህ ላይ ነበረችው። ለኛ ደግሞ ዘላለም ተጉዘን የምናፍባት ስንት የቋጠረችልን እውነተኛችሁ ድንግል ማርያም ማለት እመቤታችን መሶበ ወርቅ ኤልያስ እንተ ኤልያስ ያላት አባራቅ። ስለዚህ የኤልያስ መሶበ ወርቅ በሉ እስኪ የኤልያስ ምንድን እንግዲህ ኤልያስ እዚህ ጎንቶ 40 ቀን ተጉዞ አድርጓል። አሁን እኛም እንግዲህ እዚህ ስንቃችን ቋጥረናል ማለት መንገዳችን ሩቅ ስለሆነ 5 ቀን ስትበሉ ሰንበታችኋል አላችሁ አልበላችሁ? መንገደኛ ነን። እግዚአብሔር መንገዳችን ያቅናለን። ኤልያስ በእሳት ሰረገላ ተነጥቋል። እኛ ደግሞ እንዳቅማችን በአውሮፕላን ቅድስና ስለሌለ በእሳት ሰረገላ ባኔ ለእኛም ሰረገላ ሰጥቶናል። እሱም አውሮፕላን ነው። የኤልያስ መንገድ ያድግልን፣ ከክፉ ነገስታት ይሰውረን፣ ከክፉ ንግስታትም ይሰውረን፣ ከነገረ ሰሪ ካህናት ያድነን፣ ከፖለቲካ ተለጥፈው ቤተክርስቲያንን ከሚበጠብጡ አድርባይ ቄሶችም ያድነን። እግዚአብሔር ከኛ ጋር ይሁን። የኤልያስ አምላክ ለኢትዮጵያ ቀን ያውጣላት፣ ለእስራኤልም ቀን ያውጣላት፣ የከበባትን እሳት እንዲያበርድላት። የኤልያስ አምላክ በድንግል ማርያም ስም ቋጥሮ ሰላም ያድርሰን። ለጊዜው ወደ ቤታችን፣ ለፍጻሜ ወደ መንግሥተ ሰማያት በሰላም ያውጣል።